የብልጽግናው ራእይ መንፈስም ሲቃትት እጆችም ሲነሱ የሰው ልጆች ጩኸት ብሶት ቢላበሱ ዘጸአት እንዲሆን ዳግም ብልጽግና የገጽ ከርሰ ምድር የሰማዩ መና ጽናትን ጠየቀ የዳሴው ጎዳና። ሁለት አስርት ዓመት ዘመን ስንሻገር ለተተኪው ትውልድ ራእይ ልናበስር እናውቃለን ታሪክ የቀደመን ዝክር በደም ባላደራ ፈንቅለን መቃብር። ትንሣኤ ቀንበር ተሰበረ እኛም አመለጥን ታሪክ ተገልብጦ ሌላ ታሪክ ጻፍን። መሠረቱን ሳለቅ ኅብር የድርብ ጌጥ ለጠላታችንም የእሳት ውስጥ ረመጥ አዲስ ነገር ሆኖ ከትላንቱ ያኔ እየተበጠረ ጽድቁ ከኩነኔ ግባችንም ሆኖ የእድገት መሰላል ድህነትም ረሃብ ጥላሸቱም ሊሰል ሲከስም ይታያል ሲፈታ ህልማችን ቃላችንም ያው ነው ለሰፊው ሕዝባችን። የሕዝብ ልጅ የሕዝብ አብራክ እዱር ሲያድር ምን ልተርክ ዛሬ ላይ ቆሜ ግራ ቀኜን ስቃኝ የፊቴን በረከት እንድወርሰው ሷኝ ከመቃብር በታች አጥንቱን ከስክሶ ከመቃብር በላይ ስሙንም አንግሶ ዝክር አለው ትውልድ የትላንቱ ፋኖ እጄን ባፌ ላልጭን ገድሉም እውን ሆኖ ትላንት ያጨለማ ያምባገነን ዝክር መሬት ላራሹ የደርግ አፈጮሌ ፈላጭ ቆራጭ መንግስት ይሰፋን በራሹ ስልጣን በአፈሙዝ ወታደራዊ አገዛዝ ቀይ ሽብር ይፋፋም የሶሻሊዝም ምርኩዝ መሃይምነት ይብቃ ግን በአንድ ቋንቋ አብዮትን መቃወም ይከታል አረንቋ። መሰረተ ልማት በሌለበት ስራ አጥ በበዛበት ኢኮኖሚው ደቆ ነጻነት ተደፍጎ ተንቀሳቅሶ መስራት ለስርዓቱ ጥፋት ኢንቨስተር ባለሀብት ለደርግ ራስ ምታት ትላንት እያለው ባህል ወግ እምነትና ቋንቋ ሰብአዊው ፍጡር ክብር ስብዕና ለራሱ የበቃ ጉራማይሌ ውበቱ ድምቀት አንድነቱ በፍቅር መቻቻል ሲሆን መሰረቱ ብሔር ብሔረሰብ ህዝብ በነገድ በቋንቋ በዘር እየለዩ ክብር ሰብአዊ ፍጥረን እንደ ሰው ሳያዩ ያኔ ትግል ተፋፋመ ብሶት የወለደው በመብት ረገጣ ነጻነት እየጠማው ጥቂት ምንጮች ወንዝን ወንዝም ጅረት ሆኖ የአመፅ ሽምቅ ትግል ያ የነጻነት ፋኖ ደደቢት ተወልዶ ቢያደግ ያደገው ማታገያው መስመር ሳይንስና ጥበብ ህዝባዊነት ያለው የአስራ ሰባት ዓመት በሜዳ ሸንተረር በዱር በገደሉ የማያልፉት የለ አሞተ ኮስታራ አለ ጽናት ወኔን ታጥቆ ለኪዳነ ቃሉ ከአድማስ ወዲያ ማዶ ከእይታው ባሻገር ከተራራው ጀርባ ምንም ጽዋው ቢበር የስሁልን ጥንስስ ህልሙ ሚስጥር ትልሙ ጭቁን የአርሶ አደር ልጅ አጋዚ ቀይ ደሙ ባርነት አይሻም እንደ ፈርዖን ቤት ሙሴ ዳግም ስሙ እልፍን ያኔ ቃኘው የአፍላጻው ትንታክፋ እንዲከስሙ ምድር ሲፍገመገም ቀልጦ እየተናደ በሰማይ ነገድጓድ መብረቅ እየታለ አቅስሎ ሲቀብረው ቆፍሮለት ጉድጓድ እልፍ አእላፉን የባሩዱን ሽታ ስታውድ ናርዶሱን መዓዛውን ማርታ ጦረኞች አይደሉም ጦረኛ ጦር ቢሰብክ ተጨቋይ ለብሶ ማቅ ግዙፍ መሳይ መልህቅ የተመታው ድባቅ ቅኝት አለን የፈርጥ ካፈናና መድሎ ድልን የምትመርጥ ማርታ የፈላጅ ድጥ ታጋይ ላቄመው ምጥ ነፍሷን የምትሰጥ አላማ ሲባዛ በጠላት ውጤቱ ሽንፈትም ሲካፈል ደርግ መሰረቱ ጸረ ህዝብ ሴራ የመብት ረገጣ ቀይ ሽብር አራማጅ በዘር ማጥፋት ቅዠት ባህሩን አድርቆ አሳ ስሌት አጥማጅ ለተራበ ዜጋ ቦምብ እያዘነበ ድርቅን ሚያለመልም ባላቆመው ገበያ አኬል ዳማ ግብ ሲፈጽም ይቃትታል ነፍስም ድምፁ እልፍ አንድነት እንዲያምፁ አምባገነን ከደሙ ላይ ነጹ የሞት መላእክት ሊገሰጹ ብርሃን ታየ በብርሃን ጎ ቀዶ ዲል ሲሰማ ደስ አለኝ ከዋክብቶቹ አደራቸው እንደ ሻማ ቀልጦ ላይቀር መሥዋዕትነት ላያሸንፍ ያጨለማ ፈነጠቀ ጦራው ደምቆ የመቅረዙ ፋን አምሳያ
የህዳሴው ጎዳናችን ሐሴታችን ግንቦታያ ፈነጠቀ ጮራው ደምቆ የመቅረዙ ፋናም ሳያ የህዳሴው ጎዳናችን ሐሴታችን ግንቦታያ ህገ መንግስታዊ የመብት ነጻነት ለድገት ብልጽግና ሰላም ፈጣን ልማት በአዲስ መንፈስ ራይ ለሀገር ልዕልና አንድ ህብረዜማ ብሔር ብሔረሰብ የኢትዮጵያ ህዝቦች ለድህነት ታሪክ ክንዱ የማይመች ለቅናት ተስፈኞች አበበ ጎመራ ፍሬያማው ፖሊሲ አብዮታዊው መስመር ጽንሱ ዲሞክራሲ ፋሬስ ለኢትዮጵያ ጥሰት ለሀገሬ እጆቿን አንስታ ልትወርሰው ዛሬ አብዝቶ ሊባርካት የተቤዣት ፍቅሬ ይኸው ዘመን መጥቷል አይደለም ፍካሬ ምድርን ልንሸከም በዘዳግም ውለት ጊዮን ብርሃን ሆኖ ጨለማውን ገልፎት ጸዳሉን ስናየው የወርሃ ግንቦት ይመኘናል ዓለም ሲፈጸም ያ ትንቢት እኛ ነገም ጥረታችን ትልማችን ወደፊት ዘብ ለህዳሴው ብስራት ትግላችን ዘመቻ አንድነት አመሰግናለሁ።